አባት ይሁን ገር በሉ ይምባላ ምን ትምህርት ቤት አስቆረጡን ጸጉራችንን ደግመስ ይያል ማሚ እንግዲህ ስትመኘ ይኖርች ነው የውላ ጊዜ ጸጉር እንደዚህ እንዲሆን ሲ ሪአክሽኑም እንደሚሆን እና ያለን ሁሉንም ነው እናየው አይ አይ ምንድነው እንግዲህ ላንች ሰርፕራይዝ ነው ደስ የሚል ነገር ምንድነው ለሰሽ ምን ተዘጋጅተሻል ስራፈት ይቀርፋል ማም last time እንደዚህ አይሽኝ አራተክ ነው ምንድነው እኮ ባስማ ምንድነው እግዚአብሔር ተጣጣ ነው እግዚአብሔር ምንድነው ምን አቀሎ ማን እዚህ ቆርጠክ ጸጉር አቆራጭ ፈልጋ ደሳረሽ ድሮ ይድሮ ሊበቃ ይከራ ክሊክ አድሮ ፈልገ ነበር ይሄ ማን እንደመስል ሷል መስልም እኮ እንዴ ኪታ ነው ነው ታብረ የምሬን ይከረኳል ለምን እንደምስል ቅዱስ መስል ቅዱስ መስላለሁ አልመስልም የሆነ ሳል ይመስል እግዚአብሔር ሁለተኛ ሰው ዛሬ ልብስ እኔ ነበር ፈልጌ ነበር ወደ ጀመረ ማስተግሬ ነበር የመጨረሻ ጊዜ ነው እንደዚህ የሚቆረጠው እንዴ እንደዚህ ማን ተቆርጣለች በራሴ ፍቃድ እግዚአብሔር ከምን ነው እንዳለ ክሊን አረጋው ይማ ለስጦት ለልደት ስጦታ ነበር መስጠት ይነበር አይት ማሳደግ ትንሽ ልችል ነበር ግን ከተብላችሁ ተቆርጡ ትንሽ ታይ ያን ተቆርጣል ስራ ትንሽ ተቆርጡ ነበር የተባለ እና ከተቆረጥ ከተቆረጥ ከይቀር ከመጨቃጨቅ ነው አይደል ከመጨቃጨቅ ሳይን ከተቆረጥ ክላንቺ በዛው ምን ልስረብ ይምሳ ይውጭ ይሄ ቆጆ አንዱ ምን ቢሬን ጥሩ ነው ሰላም ነው አልኩት አቋለሁ አስተውስኪን ቅዱስኛ አልኩት ኦ አስተውስካለ አስተውስኩ ይከረስተክ እሰብልከ ሙራይ ተሰበረው ሰላም ነው ታውልኝ እንግሊዝ መፍሪት እንታ ቅዱስና ቋራ ሰላም በጣም በጣም በሳቅ ነው ማማ ለይ መናስ ቅዱስን ይው ስሚ አንቺ እንዴት ተቆረጥሽ ቆጨኝ አራኒማ አዘን ኩኝ በራሴ ተፈጥሮ ማለት እስቲ ላክሰሩ ኦ ማይ ጋድ ዩ ሉክ አሜዚንግ አልገባህም ዩ ሉክ አሜዚንግ ታለሽ እንዴ በኢየሱስ እንዴት መስለው እግዚአብሔር ይመስገን ወጣያ ማለት አጥር ቁጥ የሚያምርበት ሰው ይቻላልቅም በህይወቴ እግዚአብሔር ይመስገን ያምርብኛል በህይወቴ እንደዚህ መላጣነስ የሚያምርበት ሰው ይቻላል አባት እግዚአብሔር ይመስገን ያምራል ጸጥ ከድሮና ከሆነ አውቀሽ ነው እግዚአብሔር አይ ላቭ ኢት አይ ላቭ ኢት መክሊት አንዱኮ ቅዱስ ነኝ ብየው ነው ያወቀኝ ቅዱስ ነኝ ኡ አስተዋወስኩ አለኝ ታዲያ መስል ሶስተኛ ሰው እናቴ ሶስተኛ ሰው ሶስተኛ ሰው ኦ ማይ ጋድ ቅዱስ እንደው ራሴን ያረኩኝ ነበር እስከዛሬ ወይ ከምባለ ማልቆረ እንደዚህ አልቆረጥ በግድ አንተ ሲል መቆረጥ ራሴና ምን ይሉ ለበመጀመሪያው ቀን ተሰስም ወቅሽ ነው እንዴ ደሞ ይሁን ተቀየርክ ሌላ ሰው መሰልከው ተቀየርክ በጣም ተቀየርክ ድሮ ላይክ ኢን ባላ ነው ንገሪኝ ካካሚሮች ናይስ እንዴት እንደሞና ኮፊያ ትደርክ
ላይ ማርያም የነበረው ስቆረጥ የነበረው ታገልሽ ልክ እንደዛ ነው ያለው ግን ይቆንጆ ለናምኩ ታምራለ ዝም በይ ላንቺ ቻይ ተቆረጥኩት እንደዚህ ምን ምክንያት ይለኝ እንደሚቆረጥ ስጦታ ነበር ከለለስ ስጦታ እንዳጠብቂ ይሄንን አይተሽዋል እንግዲህ ፌስ ሪቪል ጭራሽ ተለቀቁ አንተ ደግሞ እየተቀራን እግዚአብሔር ተለቀቀው ነው ይሁን ገር በሉ ጸውሬ እንደዚህ ገባለው ይይ ያምርጤ ያለ አቀጣ አንተ ነው ያምራል ያምርም ሳሪያ ሰቆጣዩ እንዴ ያምራል ያምርም ባውለት ያምራል አለ ምን ባይ ያምራል እንጀሩም ያምራል ሰበሪ ሙራሪ ተገስት ተገስት ጋር ተወኝ አንተ ካንታ ጨርሻለሁ ታርመላ ለሰሽ አይ ተገስት ቅዱስ ማለበስ ርባካሉ ዝም ለምን ዘነበት ቆይ ግዲያል አይዝልል እና ቤቴ ተከለኛ በቃ ማላጣ ሌላ ሰው ነው መስማት መልኩን እንደወሰደው ለካ መልክ ጸጉሩ ነበር ስንቴ እስታስጠላ እግዚአብሔር ነው እንደው በቃ በጣም ተስጠለ ወደፊት ተደፋ እንዴ እንዲያበጥሩ ጸጉር የለኝም ኮትክስት በቃ ሂድ መክሪት ያምራላለች አንቺ ልጅ ምን ብለ ነበር እንደውም የግግግሩን ስና መጨረሻ ሄደ ማሽም ግሊን ከታል ቆርጥም ስትላ ነበር ስማ ማሚ ቢይ ቢዮን ለምንም ቢይ ግላም ትልሽ እንደና ተተደርጉ ነው አረ ስማ እንደዚህ መፈልክ አንተ እንደዚህ ፈልከት አንተ ራሴ እንደዚህ ማይት ፈልጋለሁ አስጠላ በዛኛው ስታይ እንደሚያምር አይያምር ነው እግዚአብሔር በዛኛው ስታይ እንደሚያምርብኝ አውቃለሁ እና አንድ ሰሞን ትንሽ እንደካርካም ካርካም አታረጋውም? ቸጥሩ ስታስጠይ ጓደኞች እኮ እናልግነት ስንበይ ተገስት ያስጠራል አላለችም? እግዚአብሔር ሞራልን ሰበረች ጸጉሬን ትከሉ ይሄን ግን አይዛሪ 6 አመት 7 አመት ነው አሁን ልጅ ሆኖ ገብርኤል ወንድሜ ልጅ ሰርኩ ጸጉሬን ተከል አልፈልግም ሳትገልክ ወንድሜ ነው ወይኔ ቅዱስ እስቲ አውራኝ እስቲ በድሩ በመዝሙር ቅድም ዝም በይ ምኞቴ ተሳካ ያሰብኩት ተሳካ ያለምኩት ተሳካ አንቺ ማ ተደሳሰች ያሰብኩት ሙላልኝ ወይ ግፈልጋለሁ መፈሴም ወይ ግፈል ረካ ረካ ወይ ግሽልኝ እውነቴን ነው እግዚአብሔርን አሪፍ ነው ወይ ግትገሽ ነው እንጂ አይደለ አላ ይሄን ልቆርጥ ያምራል ብታዩት ከሞሬ ካንቻችሁ እናሳያችሁ ይቆይ አው ምን እሺ ክሊንከት ነው ማማን ዝም ብለ ክሊንከት አድርጋ ያስባት ይሄው ቁርጥ ብሎ ምናምን እስቲ ይሄን ቢት አስበው የትግስት ሪአክሽን ኢሊፖፕ ፕራይስለስ አስበው ይሄን ቪዲዮ ሚስማር ነው እዚህ እንደዚህ ሚስማር ነው መስፈን እንደዚህ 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 ይሄ ይሄም ክሊንከት ቆረጣ እንደ ቅዱስን ቆረጣ በነገራችን ወደ ቤት ነው የክሊንከት ማለት እንትኔ ህልሜት ሳክቶልኛል በየወሩ የጨቀጨቀችኝ በተቆጠር ቁጥር ቅዱስ እና ሰው ይቻለሽ ቅዱስ እንዴ ዲማ አስፈራው ቅዱስ ቅዱስ እንዴ ነው ቅዱስ ካላይ ካለ እኮ በቃ አሁን ነው እሱ ጻንጃበሰ ኮምፓላ አልደግሞ ይቅር በለኝ ማርያም ነው ያምርባል እኔ ቆንጆ ነኝ አይደግም እስቲ ቢቱ ምን አሰረዘመ አጠራ ደሞ ጸጉሩን ሲያድግ ነው ፊት የሚረዝመው ሲኛል እሺ እስቲ እኮ ማርያም ነው ጸጉሩ ሲያድግ ነው ፊት የሚረዝመው አይደለም ካሜራው ግን እንደዚህ እንደዚህ አይደለም ባካ ነው ባካ ምን ሙላላ ነው ሚስማር ይመስላል አይ ያምራል እሺ